ሰላም እንዴት ናችሁ? ቴክ ፕሪንት ሶሉሽን ቻናል ቤተሰቦች 3 በ4 ፎቶ እንዴት ዲዛይን ማድረግ እንደምንችል ዛሬ ደግሞ አሳያችኋለሁ። በአዶቤ ፎቶሾፕ 2020 ማለት ነው። 2020 በጣም ምርጥ ሶፍትዌር ነው። ብዙ አይነት ነገሮችን ትሰሩበታላችሁ። ዛሬ ደግሞ ይሄንን ቪዲዮ እንድትከታተሉ ከዚህ ቪዲዮ በኋላ ራሳችሁ ዲዛይን አድርጋችሁ በአንድ ደቂቃ ፎቶአችሁን ፕሪንት ከሚደረግበት ቤት ወይም ከፎቶ ቤት ካላችሁ ደግሞ ፕሪንተር ራሳችሁ ፕሪንት አድርጋችሁ መጠቀም ትችላላችሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ። የምንሰራቸው ነገሮች ራውቺንግ እንሰራለን፣ እንዲሁም ግሩፒንግ እንሰራለን። ሌላው ደግሞ ባክግራውንድ እንቀይራለን ማለት ነው። እነዚህ በዋናነት ሶስቱን እንሰራቸዋለን ማለት ነው። አሁን ፎቶውን አስገብቻለሁኝ፣ ፎቶሾፕ ሶፍትዌር ከፍቻለሁኝ። ፎቶውን ድራግ አድርጌ ካስገባሁኝ በኋላ ኮፒ እለዋለሁኝ እዚህ ጋር ወይም ድራግ አድርጌው አስገባዋለሁኝ። ከዛ ያው እንግዲህ ፊት ላይ ብጉር ምናምን ነገር መታየት ስለሌለበት ብጉሩን ምናምን ነገር አጠፋለሁኝ። ስፖት ሂሊንግ ብሩሽ ቱል አለ። ስፖት ሂሊንግ ብሩሽ ቱል በመጠቀም ፊት ላይ የሚገኙ የዚህ ልጅ ላይ ያሉትን ብጉር ነሽ ምናምን ነገር አላስፈላጊ ነገሮችን አረገን እናወጣቸዋለን ማለት ነው። ስፖት ሂሊንግ ብሩሽ ማለት ይሄውና፣ ራይት ክሊክ ብለው ሂሊንግ ብሩሽ አለ፣ ፓች ቱል አለ፣ ኮንቴንት አዋር ሙቭ ቱል አለ። እኔ የመጀመሪያው መርጥ ስለዚህ በስፖት ሂሊንግ ብሩሽ እንደዚህ አድርጌ ከፊት ላይ ያሉትን ቁስል ሊሆን ይችላል፣ ያበጠ ነገር ሊሆን ይችላል፣ ብጉር ሊሆን ይችላል። በአብዛኛው ያው ብጉር የሚያስቸግራቸው ከሆነ እንግዲህ ፎቶ ቤት መነሳታችሁ ነው። ስለዚህ ግን አሁን እኔ ትልቁ ይህንን ቪዲዮ የምሰራበት ምክንያት ራሳችሁ እንድትሰሩ እንጂ ለሌላ ሰው እድል እንድትሰጡ አይደለም። በጣም ቀላል ነገር ነው። ፎቶሾፕ 2020 ነው እየሰራሁበት ያለው ሶፍትዌር 2020 ፎቶሾፕ ነው። ስለዚህ እንደዚህ ከጨረስኩኝ በኋላ ዙም አውት ወይም ኮንትሮል 0 አድርገዋለሁኝ። ይሄን ራሱ ኮፒ አድርገዋለሁኝ። ድራግ አድርጌ ኮፒ ካደረኩት በኋላ ኮንትሮል አይ አድርገዋለሁኝ። ብሌንዲንግ ሞዱን ቪቫት ላይት አድርገዋለሁኝ። ፊልተር ላይ እመጣለሁ። አዘር ሃይ ፓስ 10.0 ነው። 6.0 አደርገዋለሁኝ። ኦኬ ፊልተር ላይ እንደገና እመጣለሁኝ። ብለር ላይ እመጣለሁ። ጋዥያን ብለር 1.1 አደርገዋለሁኝ። ከዛ በኋላ እንደገና ማስክ አድርገዋለሁኝ። ይሄንን ማስክ አድርጉት በኋላ ተመልሼ ቅድም የነካሁትን ኮንትሮል አይ አድርጋለሁኝ። ከዛ በኋላ እዚች ጋር ዋይት መሆኗን እንዳትረሱልኝ። ብላክ ከሆነ አያደርግላችሁም። ዋይት መሆኗን አስታውሱ። ዙም እያደረግኩኝ አሁን ራውቺንግ ስራውን ሰራለሁኝ ማለት ነው። ብረሽ ቱል ወይም ቢን ብቻ ኪቦርድ ኬ ቢን በመጠቀም ኦኬ ሶሪ በጣም ቼክ ማድረግ የነበረብኝ ነገር ነበር። ሃርድነሱን 0% አድርገዋለሁኝ። አሁን ይህንን ኢሬዝ ልበለው እንደገና ማለት ነው። ሃርድነሱን 0% ማድረግ ነበረብኝ። ብሮሽ ላይ እመጣለሁ። እንደገና ኦፓሲቲ 100%፣ ፍሎ ስሙዚንግ 10%። እንደዚህ ያደረኩኝ አድርጋለሁኝ።
በጣም ኢዚ ነው። ብዙ አይነት ፎቶዎችን መስራት ትችላላችሁ። ከሰራሁኝ በኋላ አሁን የሚቀረኝ ነገር ሁለቱንም ሌየር እነዚህ መርጅ አደርጋቸዋለሁ ላየሩን ማለት ነው። ኮንትሮል ኤ መጠቀም ትችላላችሁ። ከፈለጋችሁ ደግሞ ራይት ክሊክ ትሉና ሰሌክት አድርጋችሁ መርጅ ላየር ትሉታላችሁ። መርጅ ላየር ካደረጋችሁ በኋላ ይሄንንም ኮፒ ለዋለሁኝ። እቺን ሃይድ አድርጊያት ይሄኛውን ክሮፕ አድርጓለሁኝ። በዚህ አይነት መልኩ እንደዚህ ክሮፕ አድርገውና ራይት አድርገዋለሁ። ከዛ አሁን ይሄንን ምን አድርገዋለሁ? ሰሌክት ለዋለሁ። ከዛ ሰብጀክት ለዋለሁ። ሰብጀክት ካልኩት በኋላ ልክ በዚህ አይነት መልኩ ሰሌክት አድርጎልኛል። አሁን ይሄንን ኪዩብ ሴሌክሽን ላይ ወይም ኪቦርድ ኬ ደብሊው ትነኩና ሰሌክት ኤንድ ማስክ ትሉታላችሁ። ከዛ ኦቨርሌይ አድርጎና ኦፓሲቲውን 100% ካደረኩኝ በኋላ ስማርት ሬዲየስ አበራለሁኝ። 3 ፒክሰል አድርጓለሁኝ ማለት ነው ስማርት ሬዲየሱ። ከዛ በኋላ አውትፑት ኦፕሽን ላይ እመጣለሁ። አውትፑት ኦፕሽን 3x4 ፎቶ ሳይዝ እንግዲህ ስትሰሩ ወይም ፓስፖርት ሳይዝ ፎቶ ዲዛይን ስታደርጉ ፎቶሾፕ ላይ ኮመን የሚባሉ ከለሮች አሉ። እናንተ የምትጠቀሙት ማለት ነው፣ መጠቀም ያለባችሁ ማለት ነው። እሱን በመጠቀም አሁን ኒው ሌየር ዊዝ ሌየር ማስክ አድርጋለሁ። ሌየሩንም ባክግራውንዱንም ይሄ ሰውየውን ብቻ ያስቀምጥልኝና ባክግራውንዱን ሪሙቭ ያደርግልኛል እና ደግሞ ማስክ ያደርግልኛል። ተመልሼ እንደገና ሚስ ያደረኩት ነገር ካለ ኤዲት ማድረግ እንድችል ሌየሩን በማስክ ያስቀምጥልኛል ማለት ነው። በዚህ አይነት መልኩ ወጥቶልኛል። አሁን እዚህ ጋር አሪፍ ነው፣ አዲስ ሰሌክሽን ነው። ከዛ አዲስ ሌየር ክሬት አደርጋለሁ። ከዛ ከላይ ወጣለሁ። ከዛ ከመለጡ በኋላ ፔንቱን እመጣለሁ። ፔንቱን ድራግ አድርጓለሁ። እንደዚህ ይገባልኛል። እንደዚህ ከገባልኝ በኋላ አሁን እዚህ ጋር ትንሽ የነጭ ፀጉሩ አካባቢ ይታያል። እሱን አድርገዋለሁ። በርን ቱል ወይም ኦን በመጠቀም ኪቦርድ ኪ ኦን ተጠቀሙና የምትሰሩት ሰውዬ ላየር ላይ ታርጉና በርን ቱሏን እንደዚህ ትጠቀማላችሁ ማለት ነው። ካልሆነ የነጭ ሲሆን ጉድ ሴሌክሽን አይሆንም፣ ፎቶ ይበላሽባቸዋል ማለት ነው። ኮንትሮል 0 ዙም አውት አድርግና ልክ በዚህ አይነት መልኩ ይወጣልኛል። አሪፍ ነው በጣም። ስለዚህ ይሄንን ከሰራሁኝ አሁን እቺን ኮፒ አድርጋትና
መልኩ ሴሌክት ካደረኩኝ በኋላ ራይት ክሊክ እለዋለሁ። የተሰሌክሽን እለዋለሁ በዜሮ እንዳለ። ከዛ በኋላ አሁን ወደዚህ እመጣለሁ አድጀስትመንት saturation perfect ማለት ነው። ስለተከታተላችሁ ስለተመለከታችሁ አመሰግናለሁ። ቀለል ባለ መልኩ መስራት ትችላላችሁ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ እላለሁ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳትረሱ። ባይ ባይ።